ዛሬ በምድብ የሚደረጉት የመጨረሻ ሶስተኛ መርሃ ግብር ጨዋታዎች በተመሳሳይ ሰዓት ነው የሚደረጉት። 12 ሰዓት ላይ ሁለት ጨዋታዎች ይደረጋሉ። ምሽት 4 ሰዓት ላይ ሁለት ሰዓት ይደረጋሉ። ትኩረት የሚስበው ጨዋታ ግን የአሜሪካና የኢራን ጨዋታ ነው። የፖለቲካ እንደምታውም ሌላ በመሆኑ አሜሪካ ማሸነፍ ትፈልጋለች፣ ኢራንም እንዲሁ ተጋድሎ ታደርጋለች። መሸነፍ ለሁለቱ ሌላ ትርጉም አለውና ስለዚህ የፖለቲካ ደመኞቹ በኳስ ሜዳ የፖለቲካ ደመኞቹ ይሄ ፕሮግራም ይሄ መርሃ ግብር ከወጣበት ሰዓት ጀምሮ የዛሬው ምሽት በጉጉት ሲጠበቅ ቆይቷል። ምን ያመጣ ይሆን የሚል ተጋጣሚዎቹ ኢራንና አሜሪካ ስለሆኑና በፖለቲካው መድረክ ላይ ደግሞ ጠላቶች ስለሆኑ ጠላትነት ይስማቸዋል አንዳቸው በሌላቸው። የአሜሪካ መገናኛ ብዙሃንም እዚህ ላይ ከእግር ኳሱ ይልቅ ፖለቲካዊ መልኩንም ይዘው ነው ሲያስነብቡ የቆዩት። የዚህ መርሃ ግብር አሜሪካን እግር ኳስን እንደ ሌሎች ስፖርቶቿ ቅድሚያ ባትሰጥም ግን የእግር ኳስ ተከታታይ ቁጥር ባለፈው እንደገለጽኩት አሁን እየጨመረ ያደገ ነው የሚገኘው። 18 ሚሊዮን አሜሪካውያን እግር ኳስን ይጫወቱታል። ይሄ ሶከር የሚሉትን እነሱ ፎክስ እና ቴሌሙንዶ የተባሉ ሁለት ቴሌቪዥን ጣቢያዎች ከ2018 እስከ 2022 ድረስ ባሉ የፊፋ ውድድሮችን ለማስተላለፍ በዛች ሀገር የ1 ቢሊዮን ዶላር የመብት ግዢ የፈጸሙ ናቸው። ይሄም ያለ ምክንያት አይደለም። ቢሊዮን የሚያወጡበት ከሆነ ተከታታይ እንዳለው ነው በዛች ሀገር ላይ የሚያሳየው። 2018 ዓለም ዋንጫ ላይ በሁለቱም ቴሌቪዥኖች የተገኘው የተመልካች ቁጥር በጨዋታ 17.2 ሚሊዮን እንደሆነ ይታወቃል። ዛሬ እንግዲህ የአሜሪካና የኢራን የምሽት 4 ሰዓት ጨዋታ ደግሞ የበለጠ ከወትሮ በበዛ ከፍ ያለ የቴሌቪዥን ተመልካች ቁጥር ሊገኝበት እንደሚችል መገመት ቀላል ነው። እንግዲህ ለዚህ ጨዋታ በተዘጋጀው ጋዜጣዊ መግለጫ ላይ አስገራሚ ነገር ታይቷል። ቅድም መግቢያ ላይ እንደገለጽኩት በመጀመሪያ አሜሪካኖች ራሳቸው ፖለቲካውን ከእግር ኳሱ ጋር እንዴት እንደቀየሩት ማየት ያስፈልጋል። የአሜሪካ እግር ኳስ ፌዴሬሽን ኢራን ውስጥ እየተካሄደ የሚገኘውን አመጽ የኢራንን ህዝብ እንደግፋለን በሚል ሰበብ የተጠቀመበት ባንዲራ ለዚህ ጨዋታ ባዘጋጃቸው የማህበራዊ ሚዲያ ልጥፎች የቀድሞውን የኢራን ባንዲራ ነው። ከ1981 ጀምሮ ኢራን በባንዲራዋ ላይ እስላማዊ ሃይማኖታዊ ጽሑፎችን አስገብታለች። መሐከል ላይ ያለውን ጽሑፍ ባንዲራው መሐከል ላይ ያለውን ጨምሮ አሜሪካኖች ደግሞ ያንን አጠፉትና በቀድሞ ባንዲራ ከ1981 በፊት በነበረው እንግዲህ የኢራን እስላማዊ አብዮት የፈነዳው 1978 ነው በፈረንጆቹ አቆጣጥር። ከ1978 በፊት የነበረው የኢራን መንግስት የሻሁ መንግስት ይባላል። በወቅቱ ሀገሪቱን ይገዙ የነበሩት ንጉስ በምዕራቡ ዓለም የተወደዱ ናቸው። ለእስራኤል እንዲያውም መጀመሪያ ዕውቅና የሰጡት 1948 ላይ እነሳቸው ናቸው። ከ78ቱ የእስላማዊ አብዮት በኋላ ግን ሌላ መንገድ ነው የተከተለችው ሀገሪቷ። የርዕዮተ ዓለማዊ መንገዷን ሁሉ ስትቀይር ከምዕራቡ ዓለም ጋር እንደዚሁ ሆድና ጀርባ ሆና ቀርታለች እና እነርሱም በየጊዜው ከኢራን ጋር ፍጥጫው ሲገቡ ስናይ ቆይተናል። አሁን እንግዲህ አሜሪካና ኢራን ለዛሬ ሊጫወቱ ትላንትና በተዘጋጀው ጋዜጣዊ መግለጫ ላይ የቀረቡ ጥያቄዎች ከእግር ኳስ የበለጠ ፖለቲካ አንድምታ ያላቸው ናቸው። የመጀመሪያው ቀደም ሲል የጠቀስኩት ነው። ተጫዋቾቹ የኢራን የአሜሪካ ተጫዋቾችና ተጫዋች አምበሉንና አሰልጣኙን ሲጠይቁ የነበረው ስለዚህ ጉዳይ ነው። አሰልጣኙ እንዲያውም እኔ ማቀው ነገር የለም የአሜሪካ ፌዴሬሽን ባንዲራው እንደዚህ አርግ እኔ ማቀው ነገር የለም እያሉ ራሳቸውን ከውዝግብ ለማራቅ ነው ሙከራ ሲያደርጉ የነበሩት። ውድ አድማጮች፣ የእግር ኳስ ፍቅር የትኛውንም አይዲዮሎጂ ወይም ርዕዮተ ዓለም የትኛውንም ሃይማኖት ለሚከተሉ ህዝቦች ሁሉ ተመሳሳይ ነው። ኢራን ዌልስን ባስገራሚ ሁኔታ ባሸነፈችበት ጨዋታ ላይ የኢራን መንግስት 709 እስረኞችን ለቋል በደስታ። እነዚህ ታራሚዎች ሚዛን ኦንላይን የተባለ የሀገሪቱ አንድ ሚዲያ እንደዘገበው ከሆነ አሁን በሀገሪቱ ውስጥ እየተካሄደ ባለው ተቃውሞ ላይ ተሳትፈዋል ተብሎ የታሰሩትንም ጭምር ሳይቀር ሁሉንም ባይሆን እንኳን ዋና ዋና ምትላቸውን አብረው እንዲወጡ ነው የተደረገው። የደስ ስጦታ ነው ተብሎ ለታራሚዎች ምህረት ይደረግ በሚል ምክንያት ኢራን ዌልስን ስላሸነፈች 90 ደቂቃ ከተቆጠረ በኋላ
በተቆጠሩ ሁለት ጎሎች አይደል አሸነፈችው ዌልስ ኢራን የተጠበቀችው ውጤት አልነበረም መደበኛው 90 ደቂቃ እስኪጠናቀቅ ድረስ እነዛ ጎሎች አልነበሩም እንደ ሀገር ሞራሉን ያነሳ ወይም ደግሞ ካርሎስ ኪሮዥ እንዳሉትም የኛ ዓላማ የዓለም ዋንጫም ዓላማ የፊፋም ዓላማ ሰዎች ሁሉ በዚህ እግር ኳስ እንዲደሰቱ ነው እኛም በኢራናውያን ገጽታ ፊት ላይ ፈገግታ እንዲኖር ነው መንፈልገው ነው ያሉት ካርሎስ ኪሮዥ እና ዌልስን ሲያሸነፉ ያመጡት ይሄንን ነው የኢራን መንግስትም አሁን ተቃውሞ የበዛበት መንግስትም በዚህ ተደስቶ 709 ታራሚዎችን ምህረት አድርጓል ከነዚህ መካከል የኢራን እውቅ ተዋናይት የሆነችው ሀገሜህ ጋዚያኒ ከታሰረችበት ተለቃለች ቮሪያን ጉፉሪ የተባለ የቀድሞ የኢራን ብሔራዊ ቡድን ተጫዋችም እንደዚሁ ምህረት ተደርጎለታል ጉምቱ የኢራን መንግስት ተቋም የሚባለው ደግሞ ሁሴን ሮናሪ እሱም እንደዚሁ ምህረት ተደርጎለታል ልክ ከነዚህ 3 እውቅ ሰዎች ጋርም የተቀሩት 706 ታራሚዎች ምህረት ተደርጎላቸዋል በድምሩ 709 እና በዚህ መግለጫ ላይ ታዲያ ትላንትና በቀረበው ላይ ወደዛ መለስስል የቀረቡ ጥያቄዎች ነው አሜሪካን ውስጥ ዘረኝነት አለ የሚል ጥያቄ ቀረበ ስላሜ አሜሪካን ኢሚግሬሽን ፖሊሲ ጥያቄ ቀረበ ስላሜሪካ እና ስለዓለም በአሜሪካ ምክንያት የመጣ የኑሮ ውድነት ነው በሚል ጥያቄ ቀረበ የአሜሪካ ሚሊተሪ የአሜሪካን ወታደራዊ መርከቦች የባህር ኃይል መርከቦች በፋርስ ባህረ ሰላጤ ኢራን አጠገብ መልህቃቸውን ጥለዋል ለምንድን ነው ይሄ የሚል ጥያቄ ሁሉ ቀረበ በሙሉ ይሄ ግር ኳስ አይደለም ፖለቲካ የዜና ዘንታ ነው መንፈስ ይወጣው መግለጫ ነበር የአሜሪካን አሰልጣኝ እና የአሜሪካኑ አምበል ታይለር አዳምስ ሁለቱ ናቸው የቀረቡት የነበረው ታይለር አዳምስ ዘላለም የ23 አመት ተጫዋች ነው ልብ በል እና ሲዮ ነጭ ናት ነጭ አሜሪካናት አባትየው ጥቁር ነው አፍሪካን አሜሪካ እና አንድ የኢራን ጋዜጠኛ እንዳንተ አይነቶቹ ጥቁሮች አሜሪካን ውስጥ እኮ አሁንም አድሎ ይደረግባቸዋል ብሎ ጠየቁ በየቦታው የቀለም ዘረኝነት አለ አለ ተጫዋቹ በአሜሪካ በየለቱ መሻሻሎች ግን ያሳየን ነው ያደኩት በአፍሪካን አሜሪካውያን ዝርያ ካላቸው ነጭ ቤተሰቦች ዘንድ ነው አለ ነህን አለ ግን እየተሻሻለ ነው አሉ ከዛ ሌላኛው ጋዜጠኛ ደግሞ እንዴ ምንድነው የሀገሬን ኢራን በደንብ እየጠራ አይደለም በደንብ ጥራት እንጂ ኢራን ተብሎ ነው የሚጠራው ብሎ አጠራሩ እንዴት እንደሆነ ሲነግረው ተጫዋቹ አው ትምርት በጣም አስፈልጋይ ነው ካንተም ትምርት ተምሬያለሁ ኢራን እንዴት እንደምትጠራ አስተምርህኛል አመሰግናለሁ አሉ በጣም ጥሩ ልጅ ነው አሰልጣኙ የአሜሪካን ብሔራዊ ቡድን አሰልጣኝ ደግሞ ሀገራችሁ ለምንድን ነው የጦር መርከቧን እዚህ እኛ አጠገብ ባህር ላይ መልህቋን እንድትጥል ያደረገው ለምንድን ነው የማይወስዱስ መርከቡን ብሎ አንዱ የኢራን ጋዜጠኛ ጠየቀ እኔ ስለ ፖለቲካ አላውቅም እኔ የእግር ኳስ አሰልጣኝ ነኝ እና በዚህ ላይ መልስ መስጠት አልፈልግም ብሎ ነው አሰልጣኙ የመለሱት ለአሰልጣኙ ሌላው ጥያቄ ደግሞ እርሱ ወደ ኢራን ቢመጡ በደስታ እንቀበሉታለን ኢራን በደስታ እየተቀበለችው እርሱ ግን አሜሪካ ግን አንድ ኢራናዊ እንዲገባ ግን አትፈቅድም ይሄ ኢሚግሬሽን ፖሊሲ ልክ ነው ወይ ፈለ ይሄ ግን ኮንስ አይደለም ታክቲካሊ የሚጠይቁ እየመሰላቸው ነው ለማናገር እኮ በነገራችን ላይ በኢራንና በካታር መንግስታት መካከል ያለው ግንኙነት ጥብቅ ነው ካታር በአካባቢው ሀገራት በተገለለችበት በ2017ቱ የአካባቢው ፖለቲካ ማለትም ሳውዲ አረቢያ የተባበሩት አረብ ኤምሬት ባህሬንና ግብጽ አድመውባት የአየርና የምድር መግቢያውን ሁሉ በዘጉበት ጊዜ እና ለብቻ በተገለለች ጊዜ ኢራን ናት ወዳጅ ሆና የአየር ክልሏን ስትሰጣት የነበረው ከዛ በኋላ በኢራንና በካታር ፌዴሬሽኖች መካከል በእግር ኳስ ፌዴሬሽኖች መካከል ያለው ግንኙነት በአዲስ መልክ ነው እንዲጠናከር የተደረገውና ይሄ የመግባቢያ ሰነድ ሁሉ ተፈራርሟል አሁን ኢራን ለካታር መንግስት ባለስልጣናት አደራ ያለችው አንድ ነገር አለ ሰሞኑን እየተደረገ ያለው የኢራን ውስጥ እየተደረገ ያለው ተቃውሞን የሚመለከቱ ጽሁፎች ምልክቶች በስቴዲየም ውስጥ እንዳይኖሩ እባካችሁ አድርጉልን የሚል የመጀመሪያው ጨዋታ ላይ ኢራን ተጫዋቾቹ ህዝመዝሙሩን አልዘመሩም ነበር ሁለተኛው ጨዋታ ላይ ግን ከዌልስ ጋር በነበረው ግጥሚያ ላይ ግን ከንፈራቸው ሲንቀሳቀስ ታይቷል ግን ህዝመዝሙር እየተዘመረ ስቴዲየም ውስጥ ደግሞ ተቃውሞ ነበር
የፖለቲካው ጣጣ የኢራን ብሔራዊ ቡድን ላይ መከፋፈል እንደፈጠረ በአንድ ፕሮግራማችን ላይ በሰፊው መስራታችን ይታወቃልና አሁን የካታር መንግስት አዘጋጅ ኮሚቴ ዊመን ላይፍ ፍሪደም የሚል ጽሑፍ ያዙ የኢራን ደጋፊዎች ስቴዲየም እንዳይገቡ ለማድረግ ጥብቅ ክትትል እያደረገ ይገኛል። ፊፋም እባካችሁ የፖለቲካ መልእክቶች ያላችሁ ጽሑፎችን ይዛችሁ ወደ ስቴዲየም አትግቡ እያለ ነው። ይሄንን የሚያደርግ ካለ ግን እቀጣለሁ እያለ ነው። ይሄ እግር ኳስ ነው፣ ፖለቲካ መኖር የለበትም። አሜሪካኖቹ ግን ገና ጨዋታው 2-3 ቀን ሲቀረው ነው ፖለቲካ ያደረጉት። ባንዲራውን ኤዲት አድርገውት የኢራን ሰንደቅ ዓላማ ነው። ኢራን መንግስትም ተቃውሞን ያሰማው ፊፋ አሜሪካንን ከውድድሩ ማስወጣት አለበት፣ ተገቢ አይደለም የሚል የኛ ባንዲራ ይሄ ነው፣ ይሄን መቀበል አለባት። ገባክ? ያኛውን እኮ ከ 1981 በፊት 1978 በፊት የነበረው መንግስት ለማስተዋወስ ነው። ያ ይሻላችኋል። ታዲያ አሜሪካን አሰልጣኝ እኛ ከኢራን ህዝብ ጋር ነን፣ ኢራንንም እንወዳለን፣ ግን ፖለቲካ ውስጥ የለንበትም ብሎ መናገር ነው የመረጡት።